ከሞባይሉት ኮረንቲ ዘግቶ እኮ ነው እ ከሞባይሉት ኮረንቲ ዘግቶ እኮ ነው ምን ዘግቶ ባትር ባትር ባትሪ ነው አዳ ኦኬ ዲደሞ የዘጋኸው መሰለኛ አረ አይደለም እኔ አንቺ የዘጋሽ መስሎን መድመና አክሬኑ ላይ ሳይል አከ ባትር ዘግቶ ነው ኦኬ ደህና ነህ ታዲያ ደህና እግዚአብሔር ተመስገን እንዴት ነሽ አንቺ እግዚአብሔር ይመስገን ደህና ነኝ። ከየት ሀገር ነው ግን የምትደውለው? እኔ ከቤት ነው የምደውለው። ከየት? ከቤት ነው። ሀገር እኮ ነው ያልኩህ። ሀገር ሀገር ነው ያልሽው? አዎ። ሀገር እንግዲህ ያው ጅማ አካባቢ ነው። ወደ ማና ነው? ኦኬ። ማን ሰጠህ ታዲያ ይሄ ስልክ? ይሄን ስልክ ሰው ነው የሰጠኝ። አላት ያንቺ ጎተና ነው? እ አሁን እሱን ሌላ ጊዜ ወራለን። አሁን ስለሌለ እና ስለንቺ ማውራት አይቻልንም። አሁን ሩቅ ነው ይሄ። አሁን እኔ ያለሁበት እየኮ ነው። ሽግግር መቀሌ ታውቀዋለህ? በቃ ትግሬ ሀገር ነው። ትግሬ ሀገር ነው። አዎ አዳ ምን ሆዳ ኢራቅ እንጂ መንጋት ሩቅ ምን ችግር የለ ካች ነው ይላሉ። ማንሰጠብ እኮ ነው ስትገርመኝ እኮ ነው። ምን ያስገርማል እንግዲህ፣ ያው እግዚአብሔር ነገር ነው። ይህሉ ውሃ ያገናኛል እንግዲህ በቁጥር ያስመስሉ አይደል? ታዲያ በተረፈ ደህና ነህ? በተረፈ ደህና ነህ? በተረፈ አይደለም በራሴ ደህና ነህ? በተረፈ የቱ ነው? አይ ጥሩ፣ ዋና ደህንነት ነው። አቤት ዋና ጤንነት ነው። ትክክል ነው። ጤና ስለለ አይደለም እኔ ነኝ እንጂ የገናኝናል። አዎ ልክ ነህ፣ ትክክል ነህ። እኔ እኮ ወሬ በፊት ስናወራ መሀል ማለት ዋ ስቲ እቺ ስቲ ትግሬ ናት ብዬ ጥርጣሬ ውስጥ ገብቼ ነበርኩት። ምን እንዴት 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 አለት ንግግር ስትናገር እንደ ትግሮች አይነት ዋ ምናምን ትያለልሽ። ተቆጣው እንዴ? አንተ መቆጣት ነው። እኔ ድንግጥ እላለሁ። ያ ሰዓት በቃ እንዳለ ሰውነቴ ቫይብሬት ቫይብሬት ይሆናል። ኦኬ። አይ እኔ ማን ሰጠህ ብዬ ገርሞኝ ነው። አጋራም ምን የሚያስገርም ነገር ነው? ስልክ ቁጥር እኮ ያው ለኢትዮጵያ አይደለም እንዳለ። አንዴ ታዲያ አንተ አሁን እኔ አሁን ላውቀው እችላለሁ። አሁን አንተ ዝም ብለህ በግምት ደውለህ ሰው ሰጠህ ነው ወይ? አረ ግምት ምን ሳንቲም ውሃ ነው እንደ እኔ ግምት ሰው ለሚደውል ምን ነው ማን ሰጠህ ብዬ ገርመኝ እኮ ነው እናትዬ። ምንም መስገር እናት፣ እኔ ወንድ እኮ ነኝ እናት ስትይ እኮ ግራ ገባልኝ። አይባልም እንዴ ታዲያ? አይ እና እኛ ሰፈሬ አይባልም እንልቴ ሰፈሬ እንጂ እንጂ ነገር ምን ችግር አለ? እናንተ ሰፈሬ ወደፊት ለንቺ ብለህ መመጣቴም አይቀርም ይባላል። ግን የኔ እናት የኔ ጌታ ይባላል። እንግዲህ አንተ አዲስ አበባ አልነበርክም እንዴ? አይ ጌታ እኔ ፈጣሪ በላይ ጌታ እኔ ሰውን ጌታ አይደለም ምሳሌ አሁንማ አይደርስም። አሁን በቃ እስከዛ ድረስ አስበበት ነው እንጂ እዛ ሰዓት ድረስ እንደዋውላ። እሺ፣ አሁን ካርድ የለኝም ስሞላ እደውልልሃለሁ። እሺ እሺ። በቃ ለማን ነው ስሜ? በቃ ታፓሰ ብለሽ ያዥ። እሺ አፈተ። አዎ ኦኬ። እሺ እሺ። ማን ብለህ ለያዥ? እንቺን ለምለም ለምለም። አዎ እንዴት ይመቻል ብናለሽ። በቃ እሺ ታዳ በተረፈ ደህና ነህ? በተረፈ ደህና ነህ? በተረፈ አይደለም በራሴ ደህና ነኝ። እ በተረፈ የቱ ነው? አይ ጥሩ፣ ዋና ደህንነት ነው። አቤት ዋና ጤንነት ነው። ትክክል ነው። ጤና ስለለ አይደለም እኔ ነኝ እንጂ የገናኝናል። አዎ ልክ ነህ፣ ትክክል ነህ። እኔ እኮ ወሬ በፊት ስናወራ መሀል ማለት ዋ ስቲ እቺ ስቲ ትግሬ ናት ብዬ ጥርጣሬ ውስጥ ገብቼ ነበርኩት። ምን እንዴት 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 አለት ንግግር ስትናገር እንደ ትግሮች አይነት ዋ ምናምን ትያለልሽ። ተቆጣው እንዴ? እንደ መቆጣት ነው። እኔ ድንግጥ እላለሁ። ያ ሰዓት በቃ እንዳለ ሰውነቴ ቫይብሬት ቫይብሬት ይሆናል። ኦኬ። አይ እኔ
ማን ሰጠህ? ይገርመኝ ነው። ምን አጋራም? ምን የሚያስገርም ነገር ነው? ስልክ ቁጥር እኮ ያው ለኢትዮጵያ አይደለም እንዴ? አንዴ ታዲያ አንተ አሁን እኔ አሁን ላውቀው እችላለሁ። አሁን አንተ ዝም ብለህ በግምት ደውለህ ሰው ሰጥቶ ነው ወይ? አረ ግምት ምን ሳንቲም ውሃ ነው እንደ ግምት ሰው ለሚደውል ምን ነው? ማን ሰጠህ? ይገርመኝ እኮ ነው እናትዬ። ምንም መስገር እናት እኔ ወንድ እኮ ነኝ እናት ስትይ እኮ ግራ ገባልኝ። አይባልም እንዴ ታዲያ? አይ እና እኛ ሰፈሬ አይባልም እንዴ ሰፈሬ እንጂ አንጂ ነገር ምን ችግር አለ? እናንተ ሰፈሬ ወደፊት ለንቺ ብለ ማስ ማን ሰጠህ ታዲያ? ስልክ ይሄን ስልክ ሰው ነው የሰጠኝ ማለት ለንቺ ጎተና ነው እ አሁን እሱን ሌላ ጊዜ ወራለን። አሁን ስለሌላና ስለንቺ ማውራት አይቻልንም። አሁን ሩቅ ነው ይሄ። አሁን እኔ ያለሁበት እየኮ ነው ችግር። መቀሌ ታውቀዋለህ? መቀሌ ትግሬ ሀገር ነው። ትግሬ ሀገር ነው። አዎ አዳ ምን ሆዴ አይራቅ እንጂ መንጋቴ ሩቅ ምን ችግር የለ ካች ነው ይላሉ። ማንሰጠብ እየኮ ነው ስልክ ገርመኝ እኮ ነው። ምን ያስገርማል እንግዲህ ያው ያው እግዚአብሔር ነገር ነው። ይህሉ ውሃ ያገናኛል እንግዲህ በቁጥር ያስመስሉ ከመጣቴም አይቀርም ይህ ይባላል ግን የኔ እናት የኔ ጌታ ይባላል። እንግዲህ አንተ አዲስ አበባ አልነበርክም እንዴ? አይ ጌታ እኔ ፈጣሪ በላይ ጌታ እኔ ሰውን ጌታ አይደለም። ምሳሌ እሱማ ልክ ነህ። አዎ እሱ እግዚአብሔር ያለው ነው የሚሆነው። አዎ በቃ እንግዲህ ታዲያ አሁን እኔ እመጣለሁ ወይ አንቺ እመጣልሻ? ወደ አንተ እኔ ያልኩኝ ጅማ ነው ታዲያ። እሺ በቃ ታዲያ እኔ ልምጣ ወይስ አንቺ እመጣልሽ? አረ እኔ እመጣለሁ። ትራንስፖርት ከላክ እኔ እመጣለሁ። አረ ባንክ ንግሪን አሁን አሁን ልካለሁ ከፈለገሽ አሁኑ አሁኑ። ይኸው እውነት ጋብን ብሬ እንደሆነ ነፍ ነው እኔ ጋር አሁንማ አይደርስም። አሁን በቃ እስከዛ ድረስ አስ ከሞባይል ውስጥ ኮረንቲ ዘግቶ እኮ ነው እ ከሞባይል ውስጥ ኮረንቲ ዘግቶ እኮ ነው። ምን ዘግቶ? ባትር ባትር ባትሪ ነው አዳ ኦኬ ዲ ደግሞ የዘጋኸው መሰለኛ። አረ አይደለም እኔ አንቺ የዘጋሽ መስሎን መድመራ አክሬኑ ላይ ሳይል አካ ባትር ዘግቶ ነው። ኦኬ ደህና ነህ ታዲያ? ደህና እግዚአብሔር ተመስገን። እንዴት ነሽ አንቺ? እግዚአብሔር ይመስገን ደህና ነኝ። ከየት ሀገር ነው ግን መስደቡ ነው? እኔ ከቤት ነው የምደውለው። ከየት? ከቤት ነው። አገር እኮ ነው ያልኩህ። ሀገር ሀገር ነው ያልሽው? አዎ ሀገር። እንግዲህ ያው ጅማ አካባቢ ወደ ማና ነው